ሰላም ጤና ይስጥልኝ። ስሜ ወንዴ ተው ባላለሁ። ሙያ አትክልትና ፍራፍሬ ባለሙያ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን ሲሆን በደቡብ አቸፈር ወረዳ አሁሪ ቀልጣፋ ቀበሌ አሁን ያለንበት አሁሪ ንውስ ወጥ። የመጣንበት ዋናው ዓላማ የቡና ፍራፍሬና ልማት የጉድጓድ ዝግጅት መቼ መዘጋጀት አለበትና መቼስ መተከል አለበት ሚለውን አጠቃላይ ደግሞ አየው ቀበሌው በቡና ልማት የአየር ንብረቱ ወይን አደጋ በመሆኑ ለቡና ልማት ምቹ ነው። ስለዚህ ጉድጓድ ዝግጅቱን አቶ በጎሰው እንዴት መዘጋጀት እንዳለበትና እንዴት መተከል እንዳለበት የምንወስደውን ትምህርት ከዚህ ቀጥለን እንወስዳለን ወደ አቶ በጎሰው። ሰላም ናችሁ? እንዴት ናችሁ? ደና ሰላም ናችሁ? ደና ሰላም ነው ጋሽ በጎሰው? እንዴት ነህ? ሰላም ነህ? ደና ሰላም ነህ? ደና ሰላም ነህ? እንዴት ነህ? ደና ጋሽ በጎሰው፣ ዛሬ ያው ስራ ቦታ ላይ ተገናኝተናል። በቀጠሮ መሰረት ጥሩ ስራ እየሰራችሁ ነው ያለው። እንግዲህ እኛ ያው ዛሬ እቺን ተሞክሮን ልታካፍለን ፈቃደኛ ነህ ጋሽ በጎሰው? አዎ ጋሽ ወንዴ፣ እንግዲህ ያው በዛሬው እለት ፈቃደኛ ነኝ። እንግዲህ ያው እኔ ከናንተ በወሰዱት ትምህርት እንግዲህ ከባለሙያ ያው ተሞክሮን ስላየሁት በተሞክሮ ደና ጥቅም ስላገኘሁኝ አሁን በስፋት ለማዘጋጀት ያው ቁርጠኛ ሆኜ ገብቼበታለሁ። እንግዲህ ከአሁን ከመሰራበት ቦታ ነው የተገኘህ እና ያለውን አሰራር እንግዲህ ከዚህ በሚቀጥለው ያው ሂደቱን መነጋገር እንችላለን ማለት ነው። ጥሩ ጋሽ በጎሰው ፈቃደኛ ከሆኑ ያው አካባቢያችን ለቡና ልማት ምቹ በመሆኑ ወይን አደጋ ወይም ዝናባማ በመሆኑ እንግዲህ ለቡና ተክል መደረግ ያለባቸው ቅድመ ሁኔታዎች ምን ምን እንደሆኑ ያው ታስረዳናለህ ማለት ነው። ያው እንግዲህ በመጀመሪያ ቡና ለማልማት ቦታ መረጣ ያስፈልጋል። ያው ቦታው ተስማሚ የሆነ እንግዲህ ቀይ አፈርና ቡናማ መሆን አለበት። ከዚያ ቦታው ከተመረጠ እንግዲህ ያው ማጽዳት ነው። ቦታውን አጽድቶ ያዚያ ቅየሳ መጀመር ነው። ቅየሳ ጀምሮ ያው ቅየሳውን ቀይሶ ያው ቁፈራ መቀጠል ነው። አሁን የምንገኘው እንግዲህ አሁን እየቆፈረ ነው። ከዚህ ደርሰ ነው ደርሰ ያለ ጋሽ በጎሰው፣ እንግዲህ አንተ እንደገለጽከው ያው ቦታው ተመርጧል። ቦታው ከተመረጠ በኋላ ለቁፋሮ ለጉድጓድ ዝግጅት ቁፋሮ የሚያስፈልጉ ግብአቶች ወይም ቁሳቁሶች ካሉ እነሱን ብታሳየኝ እና ያው የሚያስፈልገውን ቁሳቁስ አሟልቻለሁኝ። አሟልቼ እንደገና አሁን የሰው ኃይል ሰፋ ያለ በመሆኑ የሰው ኃይል ያስፈልገኛል። አሁን የተወሰኑ ሰዎች ያው እንግዲህ በጊዜያዊ ሰራተኝነት ያው አሰልፍ ያለሁኝ ያው አነስተኛ ቢሆን በቤተሰብና በራሴም ሙከራ ይካሄድ ነበረ እና ይህንን አሁን ሁሉንም ያስፈልገኝን ነገር ከሁኔታው አንጻር አመቻችቼ እንግዲህ ያው ይዤ ቀርብ ያለሁኝ። እንግዲህ የሚያስፈልግ ነገር እንግዲህ እያንዳንዱ የሚታይ ከሆነ ይኸው አቅርቢ ያለሁኝ ማሳየት ይችላል። እነዚህ ናቸው። ይሄ ሲባጎ ወይም ገመድ ይባላል። ይሄ በቀላል የሚገዛ ነው። ያው በአካባቢያችን የሚገኝ ነገር ነው። ይሄ ቀጥታውን ለማውጣት ያው ዳርና ዳቻ ያለ አቁሞ በዚህ ወጥሮ ቀጥ አድርጎ ተፋሰሱን ለማውጣት ያመቻል። በዚህ ከወጠሩ በኋላ ይሄ ደግሞ እንደገና ያው ተክል ከተክል ያለውን ርቀት ለማግኘት ሁለት እጠቀምበታለሁኝ። ይሄ ሜትር ነው። ይሄ ሜትር ነው። በዚህ እጠቀማለሁ ርቀቱን። ከዚያ ይህን ከአርኮ ቻሉ እንደገና ቻሉን በዚህ ልክ እቸክላለሁኝ። ይህን እቸክላለሁ ለሚያገለግለው። ይሄ ደግሞ እንደገና ያው በዚህ ቆፍረዋለሁ። ይቆፈራል። ይሄ በዚህ ከቆፈሩ በኋላ በዚህ አፈር ማውጫ ነው። ቁሳቁሶች እንግዲህ ቅድመ የሚያስፈልጉት እነዚህ ናቸው። ጥሩ ጋሽ በጎሰው፣ ቀየሰውንና ለጉድጓድ ዝግጅት የሚያስፈልጉ ቁሳቁሶችና ግብዓቶችን አሳይተኛል። አሁን ከዚህ በኋላ ቀየሰውን አብረን ብናይ። ይሄስ እንግዲህ ያው ስራውን ለመጀመር ጋሽ ወንዴ ይህንን ያዝልኝ፣ የተወሰኑ ይዛለሁኝ። ገደፋና እሺ፣ እሺ፣ እሺ። ጋሽ በጎሰው እንግዲህ የሚጀመረው ከዳር ነው። ያው አሁን እንግዲህ ማሴን ቀየሳ ለመጀመር ያው ከደንበር ነው የምንነሳው። አሁን ተጀምሯል። ያው እንግዲህ ከዚህ ጀምሮ ነው የመጣን የምታየው እና ይህ ምክንያቱ የሆነበት እንግዲህ የፀሐይ ብርሃን እንደ ልብ እንዲዘዋወርለት እና ያን እንዲያገኝ ነው። አሁን ያው በዚህ አይነት ስራውን እንግዲህ ያው ጀምርልሃለሁ። እንግዲህ የሚያስፈልገውን የቅደም ተከተሉ እንግዲህ ያው እንግዲህ ያው መነሻ ነው። እንግዲህ ከደንበሩ 2 ሜትር ርቄ ነው መጀመር ያለብኝ እና ገደፋ ያዝ። ይህን ለማረጋገጥ ያዝልኝ። ያው ከዚያ ተነስቼ ያው እንግዲህ ቻህሉን ያው ቸከሩኝ ማለት ነው።
ያው እንግዲህ ቸከው እንግዲህ ሲባጎ ከዚህ እንትም ሲባጎ መወጠርና ወደዚያ በጓዝ ነው። እሺ ጋ ግን 2 ሜትር መሆን ያስፈልገበት መንገድ ለምን እንደሆነ እስኪ ቢገልጹልኝ እንዳሉችን። ይሄ ያስፈልገበት እንግዲህ ያው የጥላ ዛፍ በዳር ለመትከልና እንደገና ደግሞ ለቁጥጥርም በዚህ ለመመላለሻ ኋላ ማጣጣትም ሆነ አረም ለመከላከል በዚህኛው ያው መመላለሻ ስለሚያስፈልግ መንገድ ኋላም ቀጠሉ እየሰፋ ሲሄድ ያው ቦታ ስለሚይዝ ከዚህ አራቀል ያስፈልግ ምክንያት ይሄ ነው። አሁን በሜትር ነው ኑር የለክቸው ያለ ነገር ግን ሜትር ባይኖር አው በአካባቢያችን ባለን ባህል ያው አራት ክንድ ወይም ሁለት እርምጃ አድርገን መጠቀም እንችላለን እና ይሄ ባጋጣሚ ስለሆነ እንጂ በሁሉም ነገር መጠቀም ይቻላል። አሁን ግን ያው በዚህ የተነሳሁት ይሄ መነሻ ነው። አሁን እንግዲህ ያው ልጀምረው ስራ ያው ቸከልሁኝ አሁን ቸከልሁኝ ጠበቅሁኝ እንግዲህ ስባጎውን እቋጥርና ወጥር ይሄዳለሁ ወደዚያ። ይሄን ያዝልኝ አገረፋ ወደዚያ ይሄን ወጥር ይዘህድ ያው እንግዲህ እንሰራ ነው። እንግዲህ አሁን ይሄ ምን እናሳ እንግዲህ ደንበሩ ነው። ሁለት እርምጃ እናሳለሁኝ በእርምጃ አሁን ይሄው ከዚህ ተነሳሁኝ በእርምጃ አሁን እንግዲህ ወጥራለሁኝ። እሺ ወጥራለሁ አሁን አሁን ያው ወጠርሁኝ እንግዲህ ከዚያ በሜትር በሁለት ተነሳሁኝ ያው ከዚህ ደግሞ በእርምጃ ያው ከሁሉም እንግዲህ ከደንበሩ ያው በሁለት ርቀት ነው የተነሳሁትኝ። አሁን እንግዲህ ያው ወጠርሁኝ አሁን ወጠርሁ እንግዲህ በኋላ ያው እንግዲህ ወደ ልክ ገባለሁ ማለት ነው። አሁን የሚቀጥለው እንግዲህ በኋላ ያው የጉድጓዱን መቆፈሪያ ምልክት ማድረግ ነው። ያው እንግዲህ ሁለት ወደዚህ ሁለት በሁለት ሁለት በሁለት ምልክት እያደረግን እንሄዳለን ማለት ነው እና ስራ ልንጀምር። እሺ ለክተነታል አሁን መልክትን እናወጣ ነው። አንድ ሁለት ገደፋ ነዚህ ለመልክት አርግ ወንዴም መረጋጋት ይችላልህ። አንድ ሁለት ናዝ ላይ ድገም። አንድ ሁለት አንድ ሁለት አንድ ሁለት ምልክት አርግ። ትክክል ነው። ሁሉም ትክክል ነው። እስካሁን የለካው ጋሽ መጎስ አንድ ሁለት አሁን ያው ምልክት ናገደፍ ምልክት እዚህ ላይ አርግ። አሁን እቀጥላለሁኝ። አንድ ሁለት ናዚ ለምልክት አርግ። ጋሽ ወንዴ እንግዲህ አረጋግጥ ያው ትክክል መሆኑን። አንድ ሁለት አታክል ተክል ነው ያለውን ርቀት አሁን መለከው። አንድ ሁለት ናዚ ላይ አርግ። እንግዲህ እዚህ አሁን ከዚህ ደረስኩኝ እንግዲህ ይህን ካርጉ በኋላ ወንዴ እንዳየው እንግዲህ እዚህ ላይ አንቻል ቸከልነ ከወዲህ ሀደን ቸከልነ ወጠርነ ከወጠርነ በኋላ ያው በሜትር እንግዲህ በእርምጃና በሜትር ያው እየለካና አንተም እያረጋገጥ እንግዲህ እንደዚህ ምልክት እያደረግነ መጠናል። ያው ይህ እንግዲህ ያስፈለገበት አሁን አረጋገጥና ወጣን ማለት ነው። አሁን እንግዲህ ወደዚህ ደግሞ ወደዚህ ወደሚቀጥለው ግልባጭም እንደዚህ በዚህ ልክ ሁለት በሁለት ነው የምንሄደው። አሁን በዚህ አይነት ያው መስመርና ወጣነ ያው ቆፈራውን መቀጠል ማለት ነው። እሺ ጥሩ። ጋሽ በጎሰው እስካሁን ያየነው ነገር ያው የቅየሳና ከተክል ተክል ያለውን 2 ሜትር መሆኑን ያው አይተናል። እዚህ በኋላ ያው ያለውን ከመስመር መስመር ያለውን ያው ጉድጓድ እየቆፈሩ ስለሆነ እንሂድና ብናየው። ያው መስመር ከመስመርም ሁለት ነው ልዩነት የለውም ከዚህ ጋራ። የመሬቱ አቀማመጥ ደህና ስለሆነ ችግር የለውም። ያው እኩል ነው፣ ሁለት በሁለት ነው ምንጊዜም ጉድጓዱ የሚወጣው። አሁን ያው ስለሆነ ወደ ጉድጓዱ ላሳይ፣ ጉድጓዱ ወደ ጉድጓዱ ማለት ነው እና ያው አሁን ስራ ጀምረናል። ስራ ጀምረን እንትን እያለን ያለን ያው እንግዲህ አሁን አወጣጡን በተግባር ላሳይህ። ያው እንግዲህ በቀላሉ ለማውጣት እንግዲህ 30 ሳንቲ ወይ 30 ሳንቲ ማለት 60 በ60 ለማድረግ አሁን ምልክት ያደረግበት ቦታ ቀደም ይሄ ነው እና ይሄ ሲሆን ይሄ መሀሉ ነው አዶማ ያረፈበት ይሄ ነበረ።
እንግዲህ 60 በ60 ለማውጣት በቀላሉ እንግዲህ 11 ዲያመች 30 ሴንቲሜትር ወደዚህ 30 ወደዚህ አሩን ገንተን ለማለት አሁን 30 ሴንቲሜትር አወጣሁኝ ማለት ነው። አሁን እቺን 30 ሴንቲሜትር ካወጣው በኋላ ቋጥራታለሁ። እንግዲህ ቋጥርና እቺነን ያው እንደዚህ ይሄ ልክ ቤትን እንት እንደምንለው እንዲያመጣልን ማለት ነው። ይሄን ካደረኩ በኋላ ያው እንደዚህ አርጀ ከለልሁትኝ። አሁን ስለከለልሁት ያው እንደዚህ አርየ ከለየ እንግዲህ ያው ስፋቱን ሰጠኝ ማለት ነው። ስፋቱን ስለሰጠኝ እንግዲህ ቆፈራ ጀምራለሁኝ። እንግዲህ በዚህ ምክንያት ይሄን አወጣሁትኝ። ይሄን አሩበት ምክንያት እንግዲህ ያው ስሩ እንደፈለገ እንዲሄድና ከ60 ማነስ መብለጥም ስለሌለበት ያው እንግዲህ በመመሪያው መሰረት ይሄንን ክልል አውጥቻለሁኝ እና ይሄ ለቡናው ጠቀሜታ አለው የሚል ነው። ከዚህ በኋላ እንግዲህ ወደ ቆፈራው ገባለሁ ማለት ነው። ቆፈራ ገደፋ ቆፈር አካፋውን ስጠይ ደንበሯን ያው ክልሏን ተጠብቀ ነው ተቆፈረው። ሳጨመርም ሳትቀንስም በደም ቆፈረው። ከርከ ማስተካከል ቆፈረው መታው ማለት ቆፈረው በላውጣዋ አፈሩን አወጣዋለሁ። እንግዲህ አፈሩን ወደ ቀኝ ነው ማወጣው ወይም ወደ ላይ ማለት ነው። ምክንያቱም ይሄ የሆነበት ምክንያት እንዴ ይሄ የላይኛው ለማፈር ይባላል። ይሄ ለማፈር ወይ 30 ሴንቲሜትር እንት ነው የሚወስነው። ለማፈር የላይኛው አፈር ነው። የላይኛው አፈር ወደ ወት ይወጣል፣ ወደ ላይ መውጣት አለበት። ወደ ላይ የሚወጣበት ምክንያት አለው። ጎርፍ በተደድሮ ሲመጣ ይዞት ቢገባ ለማፈር ቅድሚያ መግባት ስላለበት ያው ከውስጥ ቢገባ እንግዲህ እንትና ለማለት ነው። አሁን ይሄን ወደዚህ አውጥተን እንጨርሳለን። 30ውን በሙሉ አውጥተን ወደዚህ አውጥተን እንጨርሳለን። አሁን ይሄው ለሙናፈር አውጥተን ጨርሰናል። ይሄ ቦታውን ይዟል። አሁን የሚቀጥለው እንግዲህ ያው ታችኛው አፈር ነው እንግዲህ 30 ሴንቲሜትር የሚቀረው። ይሄን እንግዲህ ደግሞ እንደገና እንቆፍርና ወደሚቀጥለው ቦታው እናስዘዋለን ማለት ነው። ገደፋ ቆፍር ገደፋ ላውጣው። አሁን ይሄ ሁለተኛው ክፍል ነው። አሁን ማወጣው የታችኛው አፈር ማለት ነው። ሸክላው አፈር ማለት ነው። ይሄ ታችኛው ነው። ያው ለሙ 30 ሴንቲም ወደዚህ አውጥቻለሁ። አሁን ሁለተኛውን ወደዚህ ወደ ግራ አስወጣዋለሁ ማለት ነው። እና ይሄን አሁን ሁለተኛውን ክፍል ወይ ሜታችኛውን እንደዚህ ያውጥቻለሁኝ። አሁን 30 ወዲህ 30 ወዲህ አደረኩኝ። አሁን እንግዲህ ለካዋለሁኝ ያው በክንድ በባህላችን ማለት ነው። ይሄ 50 ሴንቲ ነው። እዚህ 60 እስከዚህ ቢሆን ያው እንግዲህ ደርሷላለሁ። አረጋግጠው እናንተ እንግዲህ አቋ የጉድጓዱ አቋፋ ስፋቱም ጥልቀቱም ይሄ ነው። እሺ ጋሽ ጋሽ ወጎሰው አንተ እንደለካው እንግዲህ ስፋቱን ሊለካልህና ጥልቀቱን እኔ ደግሞ በራሴ ሜትር ቸክላ አድርግልህ። ያው ከዚህ እስከዚህ ያለው ትክክል ነው፣ ይሄም ትክክል ነው። ጥልቀቱን ደግሞ ለካልህ ትክክል ነው። 60 ሴንቲሜትር ነው። ያው በተገቢው መንገድ ነው ቆፍረው ያለ። ያው ጥሩ ነው ይሄ አሰራሩ። እሺ ያው ጉድጓዱ እንግዲህ በተገቢው መንገድ ተቆፍሯል። ይሄን ጉድጓድ ቆፍረነዋል፣ አዘጋጅተነዋል። አሁን ይሄ ጉድጓድ እንግዲህ መቼ መተከል እንዳለበት እና ቅድመ ሁኔታዎችን ያው እዚህ ላይ ብትገልጽልኝ እንዳለ አጋሾ እንደ እንዳየው እንግዲህ ያው ጉድጓሩ መዘጋጀት ያለበት ከሶስት ወር በፊት ነው። አሁን የጉድጓሩ ተዘጋጅቷል። ይሄ ለሁለት ወር ይቆይና ሁለት ወር ሲሞላው የላይኛው ለሙን አፈር ቅድሚያ ኮምፖስት ጋር በመቀላቀል ይመለስና ላይኛው ይሄ ታችኛው አፈር ላይ ይደረጋል። እዚያ በኋላ ይሄ ለአንድ ወር ይቆያል። ለአንድ ወር ቆያረ በሶስተኛው ወር ያው ለተከላ ነው የሚዘጋጀው። አሁን ኮምፖስት የተዘጋጃል። ያን ቅድመ ተከተሉን ለማሳየት አሁን የኮምፖስት አቅርቤያለሁኝ። እንዴት እንደሚገባ በተግባር አሳያለሁኝ እና ያው ሁለት ወር እንደዚሁ መጠበቅ አለበት። ፀሐይና አየር እየተፈራረቀበት በዚህ ጉድጓድ ላይ ሁለት ወር መቆየት አለበት እንግዲህ ለቡናው እንደላላለት ጉድጓዱ ማለት ነው። እና አሁን ለሚቀጥለው ስራ ያው እንትን አሰራሩን ከኮምፖስቱ ጋር እንዴት እንደሚገባ ደግሞ አሳያለሁ እና አሳያለሁ።
እስካሁን ያሳየው ያው ቀየሳ እስከ ጉድጓድ ቆፈራ ያለውን ነው። አሁን ማሳይህ ከሁለት ወር በኋላ መደረግ የሚገባውን ቅደም ተከተል ነው። እንግዲህ ቅደም ተከተሉ ያው ሁለት ወር ከሞላው ያው ኮምፖስ በደንብ የተበላላ ኮምፖስ ይቀርባል። ሆነ ማቅረብ ያለሁኝ ያንን ይህን ኮምፖስ ያው አንድ ባልዲ ወይም 6 ኪሎ ለአንድ ጉድጓድ ነው የሚያስፈልገው። አሁን ይህንን ከለሙ ምጅምር ከወጣው አፈር ጋር አገናኝና ወደ ጉድጓዱ መልሰዋለሁ። ወደ ጉድጓዱ መልሼ ለአንድ ወር ተብላላ በኋላ በሶስተኛው ወር ያው ችግኝ አቅርቤ ተከላውን እቀጥላለሁ ማለት ነው። አሁን ይሄ ኮምፖስ ነው፣ ያው ለስድስቱ የተዘጋጀ ንጹህ ኮምፖስ ነው። ይሄ 6 ኪሎ ግራም ወይም አንድ ባልዲ ነው። ይህንን ምን አደርጋለሁ ከላይኛው አፈር ጋራ ምጅምር ከወጣው ከለሙ አፈር ጋራ እቀላቅልና የላይኛው አፈር ይሄ ነው፣ የታችኛው አፈር ይሄ ነው። ይህን ምጅምር ከወጣው ከለሙ አፈር እቀላቅልና አቀላቅሎ ወደ ጉድጓዱ መልሰዋለሁ። ወደ ጉድጓዱ መልሼ ከመሀሉ ላይ ቻል ከመሀሉ ላይ ሰርስሬ ቻል አስገባና አስማምቼ ተዋለሁ። ይህን ያደረጉበት ምክንያቱ ኮምፖስቱ ብቻውን ቢገባ ያን ቡናውን ስለሚያቃጥለው ከአፈሩ ጋር ተቀላቅሎ እንደዚህ ተደባልቆ ይገባ እንደሆን ቡናውን እንዳይጎዳው እንደዚህ እየቀላቅልና እንዲካሩ በኋላ ወደ ጉድጓሩ መልሰዋለሁ። አሁን ይህን ኮምፖስቱን ያው ቀላቀልሁ ማለት ነው። በደንብ አሁን ቀላቀልሁ ከመጀመሪያው ለማፈር ጋራ። አሁን ወደ ጉድጓሩ ልመልስ ነው። በደንብ የተቀላቀለው ኮምፖስት? አዎ፣ አሁን በደንብ የተበላላው ኮምፖስት ነው። እዚህ ጋርም አገናኝቼዋለሁ። አሁን እየመለሱ ነው። በደንብ ያው ተገናኝቷል እንትኑም። አሁን እየሞላሁ ነው። ይኸው እየሞላሁ ነው። ይሄ እስካሁን መመልሰው ለሙ ወይም ኮምፖስት የተቀላቀለበት ነው። አሁን ይሄን ይኸው እንደዚህ አድርጌ ይሄ ኮምፖስት እና የመጀመሪያው ለማፈር አሁን ያው ከታች ገብቷል፣ ቦታውን ይዟል። ይሄ ከታች ገብቷል። አሁን የሚቀጥለው እንግዲህ ሞልቻለሁኝ። እንግዲህ ያው በደንብ የተበላለውን አፈር እናንተን ሞልቻለሁ። አሁን ሞልቻ አዘጋጅቻለሁ። ለምን አሁን የሞላሁበት ምክንያት አለ። ትክክል ድምድም ብሎ መሙላት አለበት፣ በዚህ ላይ ጎርፍ እንዳያስገባ። ይሄ ትክክል ገደሉን ሰፍቶ ይዘዋል። ይሄ ከተበላላ በኋላ እንግዲህ ያው እኔ በሚቀጥለው እንግዲህ ማጋለ ተከላ ጊዜ እዚህ ላይ መሀሉን እገልጥና ሞልቷል። አሁን ተስተካክሏል፣ ችግር የለበትም። አሁን እንግዲህ ምልክት ላረግ ነው። ያው አፈሩ መልሸዋለሁ። አሁን ምልክት ላረግ ነው። ምልክት አርጌ ያው እንደዚህ አርጌ ሞላሁ። ይሄ እንግዲህ አንድ ወሩን ጠብቆ ያው ለተከላ ይዘ ተዘጋጅቷል ማለት ነው። አሁን ያው እንግዲህ እንዳየኸው ይህን ሁላ ያው ፈጽመናል። አሁን ምልክቱን አድርጌያለሁ። ይህ ምልክት የሚያገለግለው እንግዲህ ያው መሀሉን ጠብቆ እንዲቆይና በኋላ ለተከላ ጊዜ ይህንን አንስቼ ችግኙን ለማስገባት እንዲያመች። አሁን ይህ እንግዲህ ምልክት አድርጌ ያው እስካሁን ያለውን ስራ በዚህ ጨርሻለሁ። በሚቀጥለው እንግዲህ ያው ደግሞ ያ በሞላው ሰዓት ያው ችግኙን አቀርብና ያው የተከላውን በዚያው በግብርና በተሰጠ መመሪያ መሰረት ስራውን እቀጥላለሁ ማለት ነው። እሺ ጋሽ በጎሰው፣ እንግዲህ እስካሁን ድረስ ያየናቸው አሰራሮች በጣም ደስ የሚሉና ሌሎችንም ሊያስተምሩ የሚችሉ ናቸው እና ከዚህ በኋላ ደግሞ ለዚህ ጉድጓድ ያው እስክትተክለው ድረስ የምታደርጋቸው ጥንቃቄዎችና የምትሰራቸው ስራዎች እስካሉ ለጉድጓዱ ምን አይነት እንክብካቤዎች እንደምታደርግላቸው ለሌሎች አርሶ አደሮች ያው ይህንን ነገር ምክንያቱም ሌሎች አርሶ አደሮች ከአንተ ከሞዴሉ ተምረው ደግሞ ሌሎችም እንዳንተ እንዲለወጡ ምን አይነት መልእክት እንደምታስተላልፍ ከዛ ያው እንግዲህ አንተ ጉድጓዱን ደግሞ ልዩ እንክብካቤ የምታደርለት ከሆነ እዚህ ጋር ያው አጠቃላይ ያለህን ነገር ብትገልጽልኝ። እንግዲህ ያው ለወደፊት የሚደረግለት እንክብካቤ አሁን እንደጠየቀው ይህ ሁላ ጉልበትና ወጪ ፈሶበታል። እንክብካቤው በደንብ ነው እንግዲህ መንከባከበው። የመጀመሪያ ያው እንግዲህ በተገቢው መንገድ ኮምፖስት ማዘጋጀት ነው። ኮምፖስቱን አዘጋጅቶ ጠብቆ ያንን አዘጋጅቶ መቆየት ነው። ሁለተኛው እንደገና ማጠር ወይም ንክኪ ከትርኪ ለማዳን ቢቻል እንግዲህ ያው ወደ ማጠር ነው። አጥሬ በደንብ አርጌ አጥሬ መቆየት ነው። ያንን ካደረጉ በኋላ እንግዲህ ወቅቱን ጠብቆ ያ አንድ ወር እንደደረሰ ያው ወቅቱን ጠብቄ ተከላውን አካሄዳለሁኝ እና ያው እንክብካቤውን በዚህ ነው እንትን ምለው። ሌላው ማስተላለፈው መልእክት ምንድን ነው? ራሱ ይሄ አሰራር ለገበሬው ምን ጠቃሚ እንደሆነ ነው ባለሙያም የሚመክረን። እንደዚህ ባለው አሰራር ስንጠቀም ነው ይሄ ጉድጓዱ እንደዚህ ነው ተቀይሶ
ተስማምቶ 60 በ60 ተቆፍሮ በዚህ አይነት ማንኛውም ገበሬ ቢያዘጋጅ ራሱ ጥቅሙ ከፍተኛ ነው። ይሄ ከባለሙያ የመጣ ስለሆነ አሁንኛ በባህላችን እንደው ገበሬው ያደረገ ያለ ዝም ብሎ በሰኔ ችግኙን ያመጣና ወዲያው ጫርጫር አድርጎ እንደበለት ገረል ወጥፍ ያደርጋታል። ያ ስራው ይንቀሳቀስ የታየር እዚያው ታስሮ ይቀመጥና ወዲያው በጋው ሲመጣ ይደርቃል። ደረቀብኝ ይላል። ለምን? አሰራሩን ባለማወቁ ነው። በዚህ ግን አሰራሩን ቢያውቁ ግን በዚህ አይነት 60 በ60 ቆፍሮ ቢተከለው ግን ስሩ እንደሻ ስለሄደ ምግብ በደም ስላከማቸ ብዙ ነገር ስለያዘ ማንኛውም ነገር ቢመረቅ ይባል ነገር እንት አይደለም ተሎ ለሰብል ይደርሳል። ከፍተኛ ጥቅም ይሰጣው ይሄ ነው እና የባለሙያ ምክር አለመቀበላችን ወይም ደግሞ ዝም ብለን በባህል ሁሉ ጊዜ ባህሉ ዘን ኖረን መወተፋችን ማንንም የጫርነ የጎድን ያለ በመሆኑ አሁን ማንኛውም ሰው ያለበት በዚህ አይነት 60 በ60 ጉድጓድ አዘጋጅቶ ባለሙያ ጠይቆ ቢጠቀም ጥሩ ነው። አሁን በየአመቱ የሚፈሰው ችግኝ በጣም ብዙ ነው። ይገባል ግባቱና ይዋልን ትሰጣላችሁ ባለሙያዎች። ነገር ጋር ተካከሉ ስናየው አጠቃቀም በጣም አነስተኛ ነው። አሁንም ቢሆን ማንኛውም ከዚህ እየመጣ ይህን አሰራር ቢያዩ ነ እንደኔ ከሆነ ዛሬ ቀደም እየመጣ ይዋሉ ይህን አሰራር ቢያይና ሁሉም በዚህ አሰራር ቢቀጥል የተሻለ ነው ነምለው። ያው ሌላው እንግዲህ አሁን በአካባቢያችንን አምልኮትና ወይ ደግሞ እንትን ያለብን ባህር ዛፍ ጋር ነው። ባህር ዛፍ እንግዲህ ለመሬት ጎጂ መሆኑን እንደገና ደግሞ ያም የሚደርሰው እንኳን ቢተከል በአራት በአምስት አመት ነው አንዴ ተቆርጦ ለጥቅም ይውለው። ራሱ የሚመቸውን ቦታ ገበሬው ባህር ዛፍ ይተክለዋል። መሆን የለበትም። ቡና ቢተከል ግን የሚለቀም በየአመቱ ነው። የሚደርስም በሁለት አመት ነው። አሁን ተሻሽሏል ዝርያው፣ በሁለት አመት ይደርሳል። እዚያ ላይ በየአመቱ ይለቀማል። ባህር ዛፍ አንዴ ተክለን በአምስት አመቱ ነው የሚደርሰው። መስሎት ነው እንጂ ጥቅሙ ይሄ ነው። አሁን ደግሞ እንደገና በክልላችን የቡና ትኩረት ስለተሰጠው ባለሙያ እገዛ ስላደረገልን ማንኛውም እገዛ ስላደረገልን የቡናን ስራ ብናስፋፋው የበለጠ እንጠቀማለን ብዬ ነገሩ ያስተላልፋለሁና ይህ ልምድ ቢወስደው ጥሩ ነው። እሺ ጋሽ በጎሰው እንግዲህ ከቅየሳ እስከ ጉድጓድ ዝግጅት ድረስ ያሳየህን በጣም ነው የምናመሰግነው። ከመጠን በላይ ነው፣ ያው ከኛ ከሙያተኛ በላይ ነው አንተ ግልጽ ያደረግህልን። ስለዚህ እንግዲህ ሌሎች አርሶ አደሮችም እንዳንተ እንደሚለወጡ ያው ግልጽ ነው ከሰጠህን ትምህርት ላይ። አሁን ከዚህ በኋላ ደግሞ ያው የተከለው ጊዜ ያው ሌሎች አርሶ አደሮችንም እንትን ብለን የልምድ ልውውጥ ስለምናደርግ ያው እንግዲህ በጣም ነው የምናመሰግነው። ያው እንግዲህ በጣም ነው የምናመሰግነው ጋሽ በጎሰው። እንግዲህ ያው በርታልን፣ የምናደርገውን ድጋፍ ሁሉ እናደርጋለን። ጋሽ በጎሰው ጉድጓድ ዝግጅት ላይ እናንተ እንደምትመለከቱት ቡና ጉድጓድ ዝግጅት ስናዘጋጅ ያው ዋና ዋና የሆኑ አራት የትግበራ ነጥቦች አሉ። እናንተ እንደምትመለከቱት ነገ ሄዳችሁ የምትተገብሩት እነርሱም እነዚህ ናቸው። ለበለጠ ለግብርና መረጃ በ8028 በመደወል የተለያዩ የግብርና መረጃዎችን በነፃ መስመር በመደወል ማግኘት ትችላላችሁ። 8028 We'll be right back.